እሺ ሁለተኛውን ኤግዛምፕል ደግሞ እንቀጥላለን። ዲ ላይ ያለውን ነው እንደ ሁለተኛ ኤግዛምፕል አድርጌም ሰራላችሁ። ዲ ላይ ምንድነው p implies in the bracket q or r and in the bracket negation of r implies p implies q close the bracket። ስለዚህ እንደዚህ ነው ያለው። ይሄ ኤግዛምፕል ነው የተሰጠው። አሁንም እንደቀደሙ እዚህ ጋር ሶስት ስቴትመንቶች አሉ። ስለዚህ ትሩዝ ቫልዩአቸው to the power of 3 ነው የሚሆነው። 8 ከሆነ 8 ሲካፈል 2 4 ትሩ እና 4 ፎልስን መጀመሪያ ላይ ጽፈን እንጀምራለን ማለት ነው። ስለዚህ ትሩዝ ቴብሉን እንደዛው እናወጣለን p q r። እሺ ፈጠን ብለን ይሄንን ጨርሰን እንሞክራለን። እሺ p true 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 false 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 አራት ሰርተናል። እዚህ ጋር ደግሞ ሁለት true ሁለት false። ይሄ በኋላ እንዳወዛገባችሁ መስመሩን ሰርቼ ቢሄድ ይሻላል። እሺ አሁንም true true false false። ከዛ ድጋሜ ሶስተኛው ላይ ደግሞ true false እያላችሁ እስከ መጨረሻው መምጣት። እሺ እንደዚህ ከሰራን አሁን ምንድነው ከመጀመሪያው ኮምፓውንድ ፕሮፖዚሽኑ q or r አለች፣ እሷን ቀድመን እንሰራለን። ምክንያቱም ከዚህ ጋር ኮኔክት ከመደረጓ በፊት ብራኬት ውስጥ ስላለች እሷ ቀድማ መሰራት አለባት። በሁለተኛው ኮምፓውንድ ላይ ስንመጣ ኮምፓውንድ ፕሮፖዚሽን ላይ ስንመጣ ኔጌሽን ኦፍ r አለች፣ በዚህ በኩል ቀድማ ትሰራለች። እንዲሁም p implies q አለ፣ ቀድሞ ይሰራል። ከዛ እነሱ ከተሰሩ በኋላ ፋይናሊ ምክንያቱም እዚህ ጋር ያለው የዚህችን ትሩዝ ቫልዩዋን አገኛለሁ። እቺ ትሩ መጨረሻ ላይ ትሩ ልትመጣ ትችላለች፣ ፎልስ ልትመጣ ትችላለች። ይሄኛውም እንደዛው የራሱ ትሩዝ ቫልዩ ከዛ በኋላ በኢምፕሊኬሽን እንሰራለን ማለት ነው። የዚህኛውም እንደዛው ነው የምንሰራው። ከዛ ፋይናሊ p implies the bracket q or r ያለ። ሁለተኛው ደግሞ the bracket negation of r implies p implies q ይሄ አለ። ስለዚህ ይሄን እንሰራለን። ከዛ ፋይናሊ ትሩዝ ቴብሉ ትክክል ነው ወይስ አይደለም ወይም ኢኩቫለንት ነው ኢኩቫለንት አይደለም የሚለውን የሁለቱን ቼክ እናደርጋለን ማለት ነው። እሺ q እና r ነው እዚህ ጋር ያለው። ስለዚህ q እና r በእነሱ ኮለምን ነው የምንሄደው። ኦር ምለው አሁንም ኦር ፎልስ መሆን የሚችለው መቼ ነው? ሁለቱም ፎልስ ሲሆኑ ብቻ ነው። በዛም ያሉት ሁለቱም ፎልስ ሲሆኑ ብቻ ነው ኦር በኦር የተገናኘ ስቴትመንት ወይም ፕሮፖዚሽን ፎልስ መሆን የሚችለው። ስለዚህ ትሩ ኦር ትሩ ነው የሚሆነው። ትሩ ኦር ፎልስ ትሩ፣ ፎልስ ኦር ትሩ ትሩ፣ ፎልስ ኦር ፎልስ ፎልስ፣ ትሩ ኦር ትሩ ትሩ፣ ትሩ ኦር ፎልስ ትሩ፣ ፎልስ ኦር ትሩ ትሩ፣ ፎልስ ኦር ፎልስ ፎልስ ነው የሚሆነው። ይሄን ሰራን። ከዛ ኔጌሽን ኦፍ r የr ኦፖዚት ማለት ነው ኔጌሽን። ስለዚህ r ትሩ ከሆነ ኔጌሽን ኦፍ r ፎልስ ይሆናል። ስለዚህ ትሩ ፎልስ ትሩ ፎልስ ትሩ ፎልስ እዚህ ላይ ብሎ ስላለ እዚህ ጋር ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ብለን መሄድ እንችላለን። ከዛ p implies q ሚላለ ይሄኛው p implies q true implies true true, true implies true true, true implies false false, አሁንም false true implies false ስለሆነ the false implies true true፣ ይሄኛውም true false implies false ስለሆነ ይሄም true ነው የሚሆነው። በእነሱ ከዚች ጋር እንደዛው በኢምፕሊኬሽን ያያያዝና የመጣ ነው። ስለዚህ ወደ ፋይናሉ እንምጣ። ወደ ፋይናሉ ስንመጣ p implies q or r ከዚህ እነኚህን ሁለቱን ኮሎመኖችን ነው አሁን ማየት ምን ጀምሮ ማለት ነው። ስለዚህ p implies q or r የዚህ ከሆነ እነኚህን true implies true ነው የሚሆነው። true implies true አሁንም true ነው የሚሆነው። true implies true true implies false
false በኢምፕሊኬሽን ስለሆነ ማለት ነው ተገናኙት አሁን false implies true true false implies true true false implies true true ከዛ finally false implies false true ነው የሚሆነው ማለት ነው ይሄ true stable ነው ይሄኛው ደግሞ በቀላሉ አሁን true ከፊት ቀድሞ ካለ ቀጥታ falseዎችን ቶሎ ለመጨረስ ከፈለጋችሁ ቀጥታ false ያለባቸው ሁለቶች አሉ ስለዚህ ከfalse ጀርባ true ካለ false ነው የሚሆነው ከfalse ጀርባ false ካለ true ነው የሚሆነው ስለዚህ እሱ ብቻ ስለዚህ ይሄን ቀጥታ እንደዚህ ማለት false አለ ከኋላ ምንድነው true አለ ስለዚህ እቺ false ናት እቺኛዋ ስለዚህ ከኋላ false አለ true ነው ስለዚህ ሌሎች ከፊት true ካለ true ነው የሚሆነው ብላችሁ ቀለል አድርጋችሁ ቶሎ መስራት ትችላላችሁ እሺ እዚህ ጋር negation of r እና p implies q ሁለቶቹ በኢምፕሊኬሽን ነው የተገናኙት አሁን ቀደም የነገርኳችሁን አፕላይ ሳደርግ ይሁት ስንታች አጠቃላይ ሁለት false ከፊት በኩል አሉ ምክንያቱም ከፊት በኩል ሁለት false ከፊት በኩል አሉ ስለዚህ ከነሱ ኋላ ያለው ምንድነው የዚች ኋላ false ናት ስለዚህ እቺ true ነው የምትሆነው ከዛ እቺ false ናት ኋላ true አለች ስለዚህ እቺ false ትሆናለች ከዛ ሌሎች ከፊት በኩል በሙሉ true ስላለ ከፊት በኩል true ካለ ደግሞ ሁሉም true ነው የሚሆነው በኢምፕሊኬሽን ጊዜ ማለት ነው ስለዚህ እንደዛው ቀለል አድርጋችሁ መስራት ትችላላችሁ እሺ አሁን ኢኩቫለንሳቸውን ቼክ እናደርጋለን ኢኩቫለንት ናቸው ወይስ አይደሉም የሚለው ምክንያቱም ኢኩቫለንት መሆን የሚችሉት መቼ ነው በሁለት በኩል ያሉ ትሩዝ ቫልዩዎች እኩልና ሴም ሲሆኑ ብቻ ነው ብለናል ቀደም ላይ ስለዚህ ቼክ እናደርገው true false true ስለዚህ the same truth value አላቸው ማለት ነው ሁለቱም ስለዚህ እነኚህ የተሰጡት እነኚህ ሁለት complex propositions ሁለቱ equivalent ነው ቅድም ላይ አይታችኋል በቅድሙ ኤግዛምፕል ላይ እዚህ ጋር ብቻ ነው እኩል ያልመጡት ሌላው ሴም ነበር ግን እዚህ ጋር እኩል አልመጡም ስለዚህ equivalent አይደሉም ብለን ዲሳይድ አድርገን ነበር እዚህ ጋር ደግሞ ስንመጣ ሁሉም ሴም መጡ ስለዚህ equivalent ነው ብለን ዲሳይድ አድርገናል ማለት ነው ስለዚህ በተጨማሪ ቱቶሎጂ እና ኮንትራዲክሽን የሚባለው ኮንሰፕት አለ ሌላ ቪዲዮ እዚህ ላይ ሰራለው ኤግዛምፕሎችንም እዛው ላይ እንሰራለን ከዛ ወደ ቀጣይ ኦፕን ፕሮፖዚሽን እና ኳንቲፋየርስ የሚባሉት አሉ ወደ እነሱ እንገባለን ከዛ ይሄን ቻፕተር እንጨርስና ወደ ቀጣይ ቻፕተር እንገባለን የዛሬውን ቪዲዮ እዚህ ላይ እንጨርሳለን ቪዲዮዬን ወዳችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ ለጓደኞቻችሁ እንዲሁም ለቤተሰቦቻችሁ ሼር በማድረግ ሰብስክራይብ በማድረግ አግዙኝ እንዲሁም ደግሞ እናንተን ለመርዳት ሁሉ ጊዜ ዝግጁ ነኝ የትኛውም አይነት ጥያቄ ካላችሁ ይሰራልን የምትሉት ማትስ ላይ የትኛውም አይነት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ እሰራላችኋለሁ የዛሬውን ቆይታ እዚህ ላይ እናበቃለን አመሰግናለሁ Thank you